የእግዚአብሔር አብ ፍቅር ጃላሊ ዋቀያ አባ የጌታችን ኢየሱስ ክርስቶስ ጸጋ ጃላሊ ጎፍታ ከኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት ተኩማ ነፍር ቁልቁሉ ከሁላችሁ ጋር ይሁን። እንደ ከሰንዱ ካተው ዛሬ እግዚአብሔር ወደውና ፈቅዶ አረዋቀዩ ፈዴ ጃለቴ ከአንድ ስፍራ እንደ ተኮ የእግዚአብሔርን ቃል እንመለከታለን። ግቢ ዋቀዩን ይላል። የእግዚአብሔር ስም የተመሰገነ ይሁን። አቃን ዋቀዩ ከኔ ቢፈሚያተው የገባችሁ ሰላም ለእናንተ ይሁን። ወሪ ሴንተን ይነገን ዋቀዩ ስኔ ፈተው ኢየሱስ ክርስቶስ ትናንትናም ዛሬ ከሌ ሰርልዴ እስከ ለዘላለም ያው ነው። አማ በረበራት ስማል። ስለዚህ ከናፊስ ቃሉ ያው ነው። ልቤን ሳይሱም የእግዚአብሔር ቃል ለዘላለም ነዋሪ ነው። ሰገሌ ዋቀዩ በረበራን ጅራታ። ስለዚህ ቀጥታ ጸሌን ወደ ቃሉ እንሄዳለን። ከናፊስ ከረኔቱ ከለቲ ናገረ ዱቢ ዋቀዩ ወደ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀዩ አባገኛ ውልፋድ አንተ ብቻ ቃልን ተናገረን። አት ድቡባን ዱቢ ከሄዱባድ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አካይሳን በርሲሱ ቤቴ አፍርሰ ሰጋሪ ገኔ ጀርሜ ኮበረ የሚያስተምረን መልካሙ ያንተ መንፈስ ሰጠን። እኒኑ በርሲሱ አፎሪከ ንጋሪ ኑፋ ገኔ ሰማት በእኛና በሚሰሙ ሰዎች ላይ አንጻር ይከፈት። ሰሜን ቅጠኑ ይጅሩፍ ቅጥማ ወሪ ሰገሌ ከነጠጋ እንጅረንን ከንበነም ያጠው ይህንን ቃል የምሰሙ ሁሉ የተባረኩ ይሁኑ። እናሞይ ንቤ ከነጠጋ ሁንዲ ከና ይበፈመናታ እንቆቅልሻቸው ይፈታ ይቦንሳኔ ያይከም ለጥያቄዎቻቸው ሁሉ መልሱንላቸው። ቢያፊፍ ዴቢ አርገተን ታላቅነት በኢየሱስ ስም ይገለጥ። መቃ ጎፍታይ ሲኑ ጉድንክ ያሙለት በወገኖች ላይ ያለ የትኛው ማለት ቀንበር በኢየሱስ ስም ሰብር ያለው ኦቦሎ ተቀኛ ረከንጅሩ ዋንጆን ከሚሌ ከንጨፍ ያጠው እስራታቸው በኢየሱስ ስም ይበጠስ። አንሳኒ መቃይስ ሲነጭቱ የተቸገሩ ከችግራቸው እንዲረዱ በኢየሱስ ስም እንጸልያለን። መቃይሱ ሲኖር ረከተረከነሳኒ ከሳከባኒ የታሰሩ ሰዎች በኢየሱስ ስም ይፈቱ። ወርሂ አመኒ መቃይሱሲን ከኒ ከመነታ በተለያየ ኢየሱስ የተያዙ ሰዎች በኢየሱስ ስም ይፈቱ። ወርሂሱሲ አዳገራ ከሰጅራ መቃጉፍታ የሱሲን ከኒ ከመነታ አንተ ብቻ ተናገረን። አትዱዋን ድበጥ መንፈስ ቅዱስ ተናገረን። አፍረቁ ቁልልባት የጊዜውን ቃል ስጠን። ሰገለ ይሮኑፍከን ይንን ቃል መስም ሁሉ ለዘላለም የተባረኩ ይሁን። ነሞን ድብ ይከረጋ ሁንዲ መቃ ኢየሱስ ይባራና ይከተልልን። ድብ ይከኑፊክ ስለሁሉም ነገር ተመስገን። ዋኑን ድማ ፍልፋት መንግስቲ ይባረክ። ሞትማን ከያ ይብፈም ክብሪ ይገለጥ። ወፍንክ ያሙለት ታላቅነት ይታወጅ። ጉድንክ አለለበም እንን ስለምታረክ ተመስገን። ካንሁን ድማዋን ጎቱፍ ገለም ሲፈታ ስም መቃጎፍ ታገኛ ኢየሱስ ይቲን አሜን አሜን። ዛሬ የእግዚአብሔርን ቃል የምናየው አረዱብ ይዋቀዩ ከን ይላሉ በመዝሙረ ዳዊት ምዕራፍ 19 ፋርሳ ዳዊት በ ለቁም ፖካን ኩረሰገል ኩረሰገልራ 7 እስከ 11 ፈርባንጓ ቁራተቆት ሳልምስ ቻፕተር 19 ቨርስ 7 to 11 በጌታ በኢየሱስ ማነባለሁ። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹህ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክብር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያ ደግሞ ይጠብቋል፣ በመጠበቁም እጅግ ይጠቀማል። ኦሮሞ ፋንስ ነንድብሳ በቆና መጫፋ ፋርፋና በቆና ኩረሰገል ለኮሰ ተርባ አንገ ኩረተኮት ሰሪ ዋቀዮ ጉቱዳ ልቡ ነመትን ደብሳ ዋንት ሰሪ ዋቀዮ ዱጋበው አመነማዳ እን ወላለተዩ በክተተን ጎዳ አጀግኒ ዋቀዮ ቀጀላዳ ገራና ማንገመቺሳ አቦሚን ዋቀዮ ቁልቁላዳ እጀነማ እንብሳ ዋቀዮን ሰዳቹን ያደቁላዳ በረበራን ጀባቴን አበታ አከነምንቲን ገገፈሙፍ ዋንት ዋቀዮ ከንዱጋዳ ጉቱማንሳስ ቀጀላዳ እን ዋቀዮ ከንኩን ወርቄ ጫላቲ ወርቄ በፈሜ ቁላዬ
baye chalates elalamun kantoura demma chala nedi demma nedi abadamma kessa choccobu chalasi maa maa garbichike isanin gorfama namnisa egusi bua gudda qabajira yamlakachin egzawar sima tamasagena yu makan waka kenya kan edifam yata bazi sifra lai doganat yinne ne zemmero kan kanafarpate dawit nabar dawit tur egzawar qal sinnager bin waka yero debatu egzawar dawitin waka ye dawitin kebegrenyinet no nugus yaderego o tik lafatika ola dati modi safare egzawar kafellege ዋቀየ ዮፈዴ የበግረኛን ንጉስ ያደርጋል ተሰዮላ ፍሬቲዩ ሞቲኮ ምንስታንዋል ማልት ሳብደደበ የወደደውን ነገር እግዚአብሔር ያደርጋል ዋን መፈደ ኮችረን ዳዋቀይ የፈቀደውን ነገር ሊያደርግ ይችላል ዋን አየመ ኮችረን ዳዋቀይ የእግዚአብሔርን ፍቃድ የሚከለክል በሰማይ በምድርም የለም አየመ ዋቀዮ ካን እርኩ ዋቀረ ለፈረስ እንጂ እግዚአብሔር የወደደውን ያደርጋል ዋቀይ ዋን ተጃለተኒ ይቆዳ እግዚአብሔር በህይወታችን የወደደውን ነገር ያደርጋል ዋቀይ ጅረኛ ከሰንከሰት ዋን ጃለተ ይቆዳ በምድራችን እግዚአብሔር የወደደውን ነገር ያደርጋል ለብየ ከኝረት ዋቀይ ዋን ጃለተ ይቆዳ እግዚአብሔር የወደደውን ነገር ያደርጋል ዋቀይ ዋን ጃለተኒ ይቆዳ እሺ የወደደው ነገር በህይወታችን ይሁን ወንተን ጃለተ ከሰክ ጅረኛ ከሰንከሰት ተጣ ከበለ እግዚአብሔር ይሁን ዋቀይ ቲፕልፍና ተጣ ዳዊት ዘምር ዳዊት ይሮፋርፋት እግዚአብሔርም ስለ ዳዊት ሲናገር ስለ ዳዊት ምርጫ ሲናገር ዋቀየሲ ወይ ዳዊት የሙድበቱ ፍለነውሳችሁራ እንደ ልቤ ሆነ እንደ ነፍሴ ሆነውን ነማካ ግራኮቲ ከሰ ቤት ዳዊትን አገኘዋለ ማነይ ሰይቲ ዳዊትን አርገጠጀ በዘመናትና በአመታት መካከለ እግዚአብሔር እንደ ልቡና እንደ ሐሳቡ የሆኑትን ሰዎችን ይፈልጋል ፍሮታ ከሰ ተዋቀዮ ነማካ ለጴሳቲ ተኤ አሁንም እግዚአብሔር የፈለገ ነው አረ ለዋቀየን በርባድ እግዚአብሔር እንደዚህ አይነት ሰዎችን ነው የምፈልገው ዋቀየን ሞተከሲ በርባድ ከብለ እግዚአብሔር ይሁን ዋቀየት ፍልፍናታ ስለዚህ እሱ ካካፈለን ቃል ነው ምን ሰፈው ዛሬ ማለት ነው ካናፈረጋ ካንኒኑ ይረሰነ ትይረና ይችላል ዱብ ዋቀየ አረስቱም ዛሬ በመንደን ላይ ነው የተዘጋጀ ነው የእግዚአብሔር ህግ ፍጹም ነው አረ ለይከን ማጥሪ ጎረን ይረጥ ቆፖ ነው ሲን መልሳልላል ሰር ዋቀዮዳ ጋሪ አሜን ልቡን ማተደብሳ ያ ሰጀሩታ አጀግ አከሰ ዘገለ ዋቀዩ ሰር ዋቀዩ ጉቱራ ልቡን ማተንደብሳ ዋንት ሰር ዋቀዩ ዱጋቦ አማና ማላ እግዚአብሔር ስም ተመሰገነ ይሁን ማቃን ዋቀዩ ገኔ ድፋም ያጠው የእግዚአብሔር ህግ ፍጹም ነው ይላል ሰር ዋቀዩ ዱጋራ እግዚአብሔር ሌላ ነገር እንድናረክ ሳይሆን ህጉን እንድንፈጽም ነው ዋቀየ ዋን ተብራቱን ተይኒ ሰርሳቀራውን ነው ምድራዊ መንግስታት ራሳቸው ህገ መንግስት አላቸው ሞቶን ይለፈራራ ሰርማታሳኒ ቀብ ነገር ግን አቶ መሌ የኛ ህገ መንግስት ሞቶማን ከን መመሪያችን ካንኑቲን ገገፈ የምንመረበት ካንኑቲን ይላልነዴ የምንመረበት በእግዚአብሔር ቃል ነው ካንኑቲን ገገፈ ዱብዲ ዋቀየ ወጥ መጻፍ ቅዱስ ነው ጫፍታኩላ የእግዚአብሔር ህግ ፍጹም ነው ይላል ሰር ዋቀዮዳ ኡጋዳ ያ ለምንድን ነው ፍጹም የሆነው ማለት ኡጋታ ፍጹም ማለት ሙሉ ማለት ነው ራውወተጀ ጉቱ ሶሪ ነፍስ ሰር ዋቀዮ ጉቱዳ ነፍስን መልሳ ሩቦነ ማተደብሳ የእግዚአብሔር ህግ ነፍስን የመመለስ ብቃት አለው ሰር ዋቀዮዳ ሩቦነ ማተደብሱራፊ ገውም ሰቀብ ለምድራዊ ነገሮቻችን ዋንታ ተብየለ ፋከን ራቲ ለስጋችን መብል እንደሚያስፈልግ ፎንከኛው ኛኒያክ ሞበርባችሱ ለነፍሳችን መብል ያስፈልጋታል ልቡ ከኛ በለኛ ኒኒ በርባችሱ የኛ ምግብ የእግዚአብሔር ህግ ነው ኛኒ ከኛ ሰራዋ ቀዮ የምንመረበት የምንመረው ከምን ትንገከፈምኑ ነፍሳችን የምትበላው ልቡ ከኛ ካኛቱ ነፍሳችን የምትፈልገው ልቡ ከኛ ከምበርባቱ የእግዚአብሔር ህግ ነው ሰራዋ ቀዮቲ ነፍስን መልሳል ልቡን ማተደብሳ ለምንድን ነው እግዚአብሔር ቃል የምጠቅመው ማሊፍ ፈየደርብኝ ነው ቀዮ ነፍስን መልሳል ልቡን ማተደብሳ የእግዚአብሔር ምስክር የታመነ ነው ይላል
ገቦምሲ ዋቀዮ አመንሲ ሳራ ዮከና ማማራ የማውቁት ህፃናትን እንኳን ጠባባነ ጠቢባን ያደርጋል። ሙጮሊ ወረን በነ ለቤክ ተተወረጀ ህፃናትን ጠቢባን ያደርጋል። ሙጮሊ ቤክ ተተወረጀ ተብለ እግዚአብሔር ይሁን ዋቀዮ ፍልፍና ምንም የማውቁት ህፃናትን ጠባባን የሚያደርግ ዋማ ተቆረን በነ ሙጮሊ ካም ቤካ ጎል እግዚአብሔር ምስክርነት ነው። ገቦን ሰዋ ቀዮቲ ለዛ ነው ካና መዝሙረኛው ሲዘምር ባምፓርሳ ካና ይሮፋርፋቱ የእግዚአብሔር ምስክር የታመነ ነው ህፃናትን ጠቢባን ያደርጋል አለ። ወገቦም ሲዋቀዩዳ አማን ሲሳራ ሙጮሊ ቤክቶ ተጎዳጀ። ስለዚህ ካናቤስ የግድ ሰው ማቹር መሆን የለበትም። ነምቶቆ ድርቄ ዳፊ ቤካተውን የግድ ሰው መሸምገል የለበትም። እግዚአብሔር ቃል ለመረዳት ነምቶቆ ዋንቶቆ ኦበቹ ዳፍጀዴ እትፈከሱን ቀብ ምክንያቱም የእግዚአብሔር ቃል ሲናገር ሰበምንሳዱ ቢዋቀዩ የእግዚአብሔር ምስክር የታመነ ነው ይላል። አርጎም ሲዋቀዩ ራ አማናማራ ህፃናትን እንኳን ጠቢባን ያደርጋል። ጮሊሌ ቤክቶ ተጎዳጀካ ትብለ እግዚአብሔር ይሁን ዋቀዩ ፍልፍና ተው የማውቁትን እንዲያውቁ ያደርጋል። ወረም በእነ ተከበከን ጎዳ የደከሙትን እንዲበረቱ ያደርጋል። ወረ መደደቡለ ጀቡ ጎዳ የታሰሩትን ይፈታል። ወረ ይደማልለኒ ትብለ እግዚአብሔር ይሁን ዋቀዩ ፍልፍና ተው ጠቢባን ያደርጋል። ቤክቶ ተጎዳ ምንም የማውቁትን ህፃናትን ሙጮሊው ማን በእነትዩ ምንም የማይረዱት ህፃናትን ወንቶ ቆዋኖራ ሙጮሊው ማኑ በእነዩ የእግዚአብሔር ምስክርነት ጉቡም ሲዋቀዩራ አቢባን ያደርጋል። ቤት ተቆረጀ ከበለ እግዚአብሔር ይሁን ዋቀዩት ይብልፈናው ዋናው የእግዚአብሔር ቃል በህይወታችሁ ይኖር። ወንዱ ማረዩ ድብን ዋቀዩ ሲንከስ መመራቸው እግዚአብሔር ቃል ይሁን ከነስቲ ገፈተን ቢዋቀዩ አታው እሱ ራሱ ጠቢባን ያደርጋል። ምንም ቱ ቤት ተሲንጎራ ከበለ እግዚአብሔር ይሁን ዋቀዩ ፍልፈናው ጠቢባን ቤት ተ ጠቢብ ያደርጋል። ቤት ተቆጣ እግዚአብሔር ምስክር ጠቢብ ያደርጋል። ወገቦም ሲዋ አይውዳ ቤት ተተና ነቆዳ የእግዚአብሔር ስራት ቅን ነው ይላል። ሰርዋ ቀዩዳ ልብንም ደስ ያሰኛል። ጠጴናማ ገመች ሳይዳ የእግዚአብሔር ስራት ቅን ነው። የእግዚአብሔር ስራት ቅን ነው። ሰርዋ ቀዩዳ ቀጀላዳ ልብንም ደስ ያሰኛል። ለጤናማ ሲንገመች ይሳ እንግዚአ አንዳንድ ሰዎች እግዚአብሔርን ቃል የራሳቸው መጠቀም ያደርጋሉ። ዩሮቶኮቶኮናሞኒ ግቢዋ ቀዮ ፋይዳ ማታሳኒ ጎራት የእግዚአብሔር ቃል ግን ማንንም አይወክልም። ግቢን ዋቀዮ ገሩ እኝ ማንዩ የቃሉ ባለቤት እግዚአብሔርና እግዚአብሔር ብቻ ነው። ግቢን ዋቀዮ ካንሞ ዋቀዮ ዲስ ካንሞ ዋቀዮ የእግዚአብሔር ስራት ቅን ነው። ሰር ዋቀዮ ዳቀጀላ ከቅንነት ውጪ በምንም ነገር ልትተረጎም አይችልም። ቀጀለም አራጋን ከገረከም እትይከሙን ቀብ አንዳንድ ሰዎች በራሳቸው ስሜት ነሙን ተቆጥቆ ሚሩ መሳኒቲ የእግዚአብሔርን ቃል መግለጽ ፈልጋሉ። ድብዋ ቀዮት ይሁይ ኩበርባ ንዴታቸውን ለመግለጽ ሞክራሉ። አሪሳኒ ለሙልሱ በርባት የቃሉ ባለቤት እግዚአብሔር ግን አባን ድብ ሳገር ዋቀ የእግዚአብሔር ሐሳብ የተረዳው ዳዊት ግን እንደዚህ አለ። ነሚ ያደዋ ቀዮበት ዳዊት ገሮ ካስ የእግዚአብሔር ስራት ቅን ነው አለ። ሰሪ ዋቀዩ ዳቀጀላ ዳይ ስለዚህ ልብን ደስ ያሰኛል። ካናፊሲ ለጤኒ ገመቺ ሳይ የሰባኪ ቃል እኛን ደስ ሊያሰኝን አይችልም። ለለባ አባለለባ ለለቡቱ ኑ ገመቺ ዛሚቲ ነገር ግን አታው ማሌ የእግዚአብሔር ስራት ቅን ይሆነው ሰሪ ዋቀዩ ቀጀላ ንታይ በሰባኪም ሆኖ ለለባ አትፈየደሜ ልብን ግን ደስ ያሰኘት ይችላል። ለጤናማ ገመች ሱን ደንዳ እግዚአብሔር ቅን ነው። ዋቀዮ ቀጀላ የእግዚአብሔር ቃል ስለቅንነት ሲናገር ድብን ዋቀዮ ወቀጀልና የሙድበቱ በቀና መንገድ የሚሄድ እርሱ ያገለግለኛል ይላል። ከራ ቀጀላ ረከን ደሞ ይንኒ ነተጃጅለ ይችላል። የእግዚአብሔር ቃል ቅን ስለሆነ ድብ ዋቀዮ ቀጀላ ሰበበተ የእግዚአብሔር ቃል ቅን ነው። ድብ ዋቀዮ ቀጀላ ስራው ሁሉ በእምነት ነው ይላል። ወጂንሳስሞ አማንቲ ስለዚህ እግዚአብሔርን ቃል ስንናገርም ካናፊስ ድብዋቀዩ ይሮድ እግዚአብሔር ቃል መሰበክ አለበት በቅንነት ነው። አደ ድብን ዋቀዩ እስካይን ይላል ለመሞቃጄ ልማራ ቅንነት ሳይኖር እግዚአብሔር ቃል አይጠቅምም።
ቀጀልማቱን ቀባቴን ድፍይ ዋቀየ ነው መፈየዱ እንደንደው በቅንነት ነው የእግዚአብሔር ቃል መገለጫ ድብን ዋቀዮ ከነንት ይሙለት ቀጀልማ በጠማማነት የእግዚአብሔርን ቃል ልንገልጾ አንችልም ጀልናን ድብይ ዋቀዮ ሙልሱ እንደንዴ የእግዚአብሔር ቃል እኛን አይወክልንም ድብይ ዋቀዮ ምን በከምቦ ማንንም አይወክልም እኝ መልሌ በከምቦ የእግዚአብሔር ቃል የሚወክሎ እግዚአብሔርና እግዚአብሔርን ብቻ ነው ድብን ዋቀዮ ዋቀዮ ማቲ በከቦ ከበለ እግዚአብሔር ዋቀዮ ትብልፈና ታው የእግዚአብሔር ስራት ናሙሲ ዋቀዮ ቅንኖም አጀሊያ የእግዚአብሔር ስራት መሆኑን እንዴት ነው እናቆም በቅንነቱ ሴራ ዋቀዮ ተው ማሊን በእና ቀጀልማ ሳቴ ከበለ እግዚአብሔር ዋቀዮ ትብልፈና ታው በቀና መሄድ በቀና መንገድ መሄድ እሱ ያገለግለኛል እግዚአብሔር ታስና አጀላ አረጋንዴሙ እንኒና ተጃጀለየ ሁልጊዜ ይራውንዳ የቀና ንግግር ያላቸው ሰዎች የጫ ቀጀልና ወርቀባን ፈሳቸው ቀና ሰዎች አፉራ ቀጀልማ ወርቀባን ልባቸው ቀን የሆነ ሰዎች ለጴ ቀጀልማ ወርቀባን እነዚህ የእግዚአብሔር አገልጋዮች ናቸው ኢሳንኩኒ ተጃጅልቶ ተዋቀዩት ቀንነት መገለጫቸው የሆነ ቀጀልማ ካንስ በንግግራቸው ቀን የሆኑ ጅጭሳኔ ለቀጀልማ ካንተ አሳባቸው ቀን የሆኑ ያን ሳን ለቀጀልማ ካንተ እነኚ የሌውል የእግዚአብሔር ባሪያዎች ናቸው ኢሳንኩኒ ገርቦ ተዋቀዩት በእውነትም እግዚአብሔር የእግዚአብሔር አገልጋዮች ናቸው እስማ ድጉማ ሆጄ ተወታ ዋቀዮች ቅንኑን ቀጀል ተተንታ አንዶ አገልጋይ እንደዚህ አለ ተጃጅላን ተቆቀስ ጀል ቅኑን እንጂ ቅንቅናቱን አለ የሰው መረዳት ነው ደስላ ቅኑን እንጂ ቅንቅናቱን አለ ቅንቅኔ ማጀራ ናማ ቀጀላ ተይ ጀል ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ታ የእግዚአብሔር ትእዛዝ ብሩ ነው አይነንም ያበራል አጀኝ ዋቀዮዳ ኢፋዳ ኢጀነማ ኢብሳጀ የሱን አይም የሚያበራ ኢጀነማ ካኒብሱ የእግዚአብሔር ትእዛዝ ነው አጀጀ ዋቀዮቲ ስለዚህ ደስ ያሰኛል ካናፍስ ነው ገመችስ እኛን ደስ የሚያሰኘን እግዚአብሔር ቃል ነው ካንኑ ገመችሱ ልብ ይዋቀዩት ሐሴት ምናደርጎ በእግዚአብሔር ቃል ነው ካንት ገመኑ ልብ ይዋቀዩት ምክንያቱም የእግዚአብሔር ቃል የእግዚአብሔር መገለጫ ነው ሰበምንሳ ሰገለን ዋቀዩ ከዋቀዩት ይሙላተውዳ ከበለ እግዚአብሔር ይሁን ዋቀዩ ፍልፍና ታው የእግዚአብሔር ፍራት ንጹህ ነው ይላል ሶዳተመውን ዋቀዩ ቁልቁሉዳ ይላል ለዘላለም ይኖራል በረበራን ይጅራታ እግዚአብሔር መፍራት እንደነሳሰኛል ዋቀዩን ስራቹን ባይነ መገመችስ ጥበበኛው ሰለሞን ሰለሞን ወገስች የጥበብ መጀመሪያ እግዚአብሔርን መፍራት ነው አለ ኦጉማን ድራራ ዋቀዩን ስራቹ ለጀ አንድ እኔ የተማርኩበት ትምህርት ቤት ውስጥ አንድ ጊዜ ሃይ ስኩል ማለት ነው ጀራ ተቆንዶት በረጥ ሃይ ስኩል ይጥራ ላሎ አይራ ከፍተኛ ሁለተኛ ደረጃ ትምህርት ቤት ላሎ አይራዶ ጀደሙ የመሪ ጥክሱ ዛ ላይ ካርድ ማለት ከክፍል ወደ ክፍል የምናልፈበት ጊዜ ካርድ ላይ የሱ መገለጫ ምንድነው ኩታ ግራኩታ ጥየሙ ደበርፈኑ እንደዚህ አለ እግዚአብሔርን መፍራት የጥበብ መጀመሪያ ነው ይላል ወይ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ነው የተጻፈ ኩታ ገራ ኩታ ጥየሙ ደበሩ ካርዲ ሰነረከን ጅሩ ታፈለው እግዚአብሔር ፍራት ነው ረቴ መለቴ በመዩ ካንጀቸች ረጀ መታደሰ ምንም እንኳን ወንቲ ኢሳይብስ ወጭራ እንጀል ቀባዋ ቀይ ወቀት ማይከል ትምርት ቤት ቢሆንም ዋቀዩን ሶዳቹዳ ስለዚህ እግዚአብሔርን መፍራት ነው ዋቀዩን ሶዳቹ እግዚአብሔርን መፍራት ከሁሉ ነገር ይቀድማል ዋቀዩን ሶዳቹን ሁሉ መድረሳ ኢዮብም እንደዚህ ያለ ኢዮብ ሊያከስች 28 15 አካባቢ ነው ኢዮብ 28 ድደሚ ሰደዲ ቁርአን ረቲ እግዚአብሔርን መፍራት ጥበብ ነው አለ ዋቀዩን ሶዳቹን ጉማ አረጀለ ካጢአት መራቅ ማስተዋል ነው አለ ጥቡራ ፈጋችን ለ ወበና አረጀለ ስለዚህ እግዚአብሔር መፈራት የሚፈልግ ነው ዋቀዩ ከን ሶዳተሙ በርባዱ ወክሶዳተሙ ቆሞ ያስፈራና የሚያስፈራና የሚያስደነግጠን የሰራው ጌታ እግዚአብሔር ብቻ ይሆንላል ካን ሶዳተሙ ሳይስ ላይ ደሞ
kan sodaachi sun tokko sodaatamuun ta'uufi waaqayyo gooftaa maccaa duwwaadha jedha Isaayyaas. Andaandi mafarraata mafallugu sochi alu bazi midirlaay. Biyya lafaa kanarraa kan sodaatamuu barbaadan ni jiru. Mafarraata mafallugu alu. Sodaatamuu. ግን የእግዚአብሔር ቃል ስናገረን አድብ ዋቀየ ረደበት ገው መፈራት ያለበት እግዚአብሔር ነው ሶዳተሙን ካንተው ፈቀየው የምንፈራው እግዚአብሔር ነው ካንኑ ሶዳቹ ቀብኑ ዋቀየው እነ ምሳኤል አዛሪያ አናንያ ሪዮታ ዳንኤል ጀጁራ ሳይቲ አናንያ ናቡከደነጾር ሞቲቻ ናቡከደነጾር የባቢሎን ንጉስ ማለት ነው ሞቲቻ ባቢሎን ጀጁራ እንደዚህ አንተ ላቆምከው ለወርቅ መስል አንሰግድም አለው ዋቀት ተልፈማት አብደከና እንሰገኑ ፍጀራ እኛ ምን ሰግደው ለእግዚአብሔርና ለእግዚአብሔር ብቻ ነው አለው ኑን ካኒ ሰገኑ ፍ ዋቀ የዱዋረደ ተቆጣ ሰነጉሶ ሞቲች ባይረከም ስለዚህ ሰዓቱን 7 ጥፍ አድርጎ ያለ አብደጋ ለቻተር በበብሳይ በኢቶን ሰዓት ውስጥ ለጣሉ ነው አማካ አብደቦ ባከስ ቆጣቸውን እንደደነ በሰባት ጥፍ ይሆናል ለቻጥርባ ጦር አሬ ከዛ በኋላ ትዛዝ ተላለፈ ሳምቦዲ ሙርቶ እንደ ፐርፎም ትዛዛቸው ጸና ሙርቶን ሳኒ ነጭ ምጽን እንደዚህ ብሎ ንጉሱን እንደዚህ ተናገሩ ሞቲቻ ተከሰ ዳይደበታን እንደዚህ ብሎ ተናገሩ ንጉሱን አከሰለኝ እቱ ሞቲቻ ትርበታን የምናመልከው አምላክ ከምነደው ከኤቶኑ ሲያት ሊያድነን ይችላል አለው ዋቅንኒ ዋቀስኑ ቡባ በደከናራማን ቢሱ ንወጆስ እንደንዳ ተስፋ ቁረጣሉ አና ማነና አብዲ ኩተጠ ባያድነንም አንተ ላቆምከው ለወርቅ መስራን ሰግደማለው ዮማንኒን ፋይሱ ተዩ ዋቀቱ ፈማት አፍሪካና ቢሰገኑ ይደን ተሳይ ቆረጠ ሰዎችን እግዚአብሔር ፈልጋል ወረከስቲ ሙርቴ ፈተኔ እግዚአብሔርና እግዚአብሔርን ብቻ የሚፈሩ ዋቀዮ ዋወሪ ሶራተን ያምልኮ ስራቴ ጋራፉን ምካይደበት ቦታ አይደለም ዶንሱን እንዳውን እንደፈቴ ዋቸርቸለም ዋቀፈቹር አፍተው ቅዱሳን ምከማጅበት ስፍራ አይደለም እንደፈቴ ቁልቁል ወደርት ቆማን ለምቲ ነገር ግን እግዚአብሔርን አልካዱ አተው ማለ ዋቀዮን እንደን ምንም እንኳን እግዚአብሔር በዛ ምድር ባይመለከም አይዮ ማለ ዋቀዮች ተዋቀፈሙ ባል እግዚአብሔርን የገለጡ ሰዎች ነበሩ ዋቀዮን ረሙ ለሰንቱራን እነ ምሳኤል አዛሪያ አናንያ ምሳኤልፊ አናንያ ምሳኤል አዛሪያ አናንያ ምሳቅ ሳድራቅ አብዲነጎ ምሳቅ ሳድራቅ አብዲነጎ ያው የባቢሎን ንጉስ ስም የሰጣቸው ትክክለኛ ስማቸው ግን ምሳኤል አዛሪያ አናንያ ናቸው ማቃ ሞቲን ቢዩስ ቢየሰናከን ቢዮገን ማቃ ወቀተልፈማ ማቃ ለምችከን ነፍጨቹ ሞቲን ቢየሰናከን ነፊ ናቡክ አደረሰውከን ከን ነፍጨቹ ምሳኤል ወቀንሳ ምሳቅ ሳድራቅ አብዲነጎ የእግዚአብሔር ስም ተመሰገነ ይሁን ማካን ዋቀዩ ከኔ ድፋም ያጣ እነሱ አምላካቸውን አስከበሩ እሳን ጋዋቀሳን ንዲ ከበጀን ሞቀሳ በለለበት ወንድሞች ብረት በለለበት ለፈወቦሉን እንጅረት ለፈደ እግዚአብሔር አምላካቸው በእነሱ ላይ ከበረ ኦልፍን ዋቀሳን ረት ሙላተ እነሱ ቆርጧል እሳሙ ተፈተኒው እግዚአብሔርም እንደዚህ አደረገ ዋቀዩ ዘከስገ የሰራው ጌታ እግዚአብሔር እነሱን አዳናቸው ዋቀዩ ጎፍታ መጫሳን ፈይሰ በጣም ምገርማቸው ዋይ ባይዘን ነው እነሱ ወደዛ የጣሉ ሰዎች አስረው የጣሉ ሰዎች ኢሳኒ ነኝ አንይ ግድቸት ካንደርባታ የኢሳቱ ወላፈን ገደላቸው ይላል አብድቹ ምን ሳጭ ማሰባባታ ኤፍ ይነጀ ይሰጃ ያው አንድ ሰው እየሰናገር እንደዚህ አለ እነኚህ ሰዎች እንዴት ሞቱ ብሎ ያው ሰው ላዘመን ለማጽናናት ይሄዳል የሮዶ ወገይ ጀራራቀኒ ነሞኑ ኩናከምቲን ዱአን ጀዴቲ ጀጀቤሱ ደንዳ ጀዴ ነምጭ ተቆካሴ እንደዚህ አለ በቃ እነዚህ ሰዎች ሰውን ወደ ኢሳስ ገፈትሩ ጀርኩኒ እቷ በደተነ ማደርበታኔ ትዩ ተቃጠሉ ተብሮ ነው የሚያለክሱላቸው ይባላል ጉባታን ጀራኔ ትዩ እብሱ ጋር ጀለየ ለነገሩ ሰው በዛ የሰራውን ነገር ማጨዶ አይቀርም ሰበብ ንሳን ምን ዋን መፈጫ ሲያሙን ሳኖሉ ነገር ግን በሳት ውስጥ የተጣሉ ሰዎች አታማሊ ወራ በደተ ደርባማን በሰባት ጥፍ በነድሎ በኢቶን ሳት ውስጥ የገቡ ሰዎች አብደደቻ ተርባ በቤ ፈመት ወርገ ደርባታማን እነሱም ግን እግዚአብሔር አዳናቸው እሳኔ ግን ዋቀዩ ሳኖልች እንዳውም እነሱ መቃጠላን ለመቃጠላቸውን ቼክ ለማድረግ ወጣ ንጉሱ ሞቲቺዩ ጉባቹ ጀራፍ ጉባቹ ኢሱ ጀራ አዳን ባስላፍ ሲያድግን እነዛ ሰዎች አልተቃጠሉ የሮላሉትዩ ጀሪን ጉባን
እንደውም አራት ሆኖ ነው እዛ ውስጥ ያሉ ሰዎች ይሮ አርጉ ይወሞ አፍርታን ያርግ አንዱ ደግሞ የመላእክት ልጅ መስላል አለ እንት ኮሞ ወርገማው ከፈካተ ይውዳ መለኮት ልጅ መስላል አለ መዋቀ የፈካታ አይደ እኔ ራሱ እንዴት እንደምለይ አላውቅም ከሰዎቹ የተለየ ሰው አየ ዘማል በቃ ነው ሞተ ሰነራ አደከም ታይቲሳን ግዱታርክ በጣም ምገርማቸው ባምባየ ሲነቡ እነዛ ሰዎች በእሳት አልተቃጠሉ ጀርሱ ነብዳን እንጉባን ሰናፍላቸው እንደ ሸሚዛቸው እንኳን አልተነካም ለላ አሩም ተብደሰናል ለሳን ጭስ ምናምን ጭስ አይሸጥም አሩም ትለሳን ራንጄ ወያሳን ራንጄ ጫወት ለካ እነሱ የታመኑት ጌታ ዳኑ እንሳና ማናታን ቡንጎፍታን ምን አደረገ መሰላቸው ማልጎረስን ፈቃ የእሳቱን ወላፈን አጠፋ ሁምና በዳራ በለስ ለካ ምናመልኩ የሚያመልኩት አምላክ እዳኑ ዋቅ አላሳፈራቸውም ሳንን ቃልስ ምንም እንኳ እስከ ሞት ድረስ በመሉ አንገዱ አትለዩሳን አማናተን እግዚአብሔር ታደጋቸው ዋቀዩ ሙሳ ለዛ ነው የእግዚአብሔር ቃል ሲናገር ከናፍ ዱቢ ዋቀ ይረድበት የእሳትን ወላፈን አጠፉ የተባለ ለዛ ነው አሁንና በደር አምሰን ካንጀሩሳ አባቶች የእሳትን ኃይል በስሙ ኃይል የእሳትን ወላፈን አጠፉላ አቦኒከኛ ሁምነ አብዳ አማንቲዳን አምሰን ጀራጫፈን ቁላ ከበለ እግዚአብሔር ዋቀየት ፍልፍና ጣ ስለዚህ ወደዛ የነው መፈራት አለበት እግዚአብሔር ነው ገረሰና ተደሙ ገኛ እንሱ ዳተ ሙንድራ ጅራቱ ዋቀየተው ቀበሰ ጀሩ ዛሬም እኛም እንደነሱ መሆን አለበት አሐረልዴስ አኩመ ጀራታው ቀምነ እግዚአብሔር አድናል ዋቀየ ነው ንማፈይ ጸለለው ሸከን እንጂ መፈራት ያለበት እግዚአብሔር ነው ሶዳተሙን ካንተው ዋቀየ ከስጋዊ አባታችንና ከስጋዊ አባትና እናት ልቅ አባ ከኝ ከመራራልን ካምፖኒ ጀጆ እግዚአብሔርን መፍራት ያስፈልጋል ዋቀዩን ሰዳቸው ባየ በርባት ይሰጫው እግዚአብሔርን የፈራ ከሁሉ ነገር ንጹህ ነው ዋቀዩን ከሰዳተ ዋኑን ድመራቁላጣ ለእግዚአብሔር ነው ካና የእግዚአብሔር ፍራት ንጹህ ነው ለዘላለም ይኖራል ይላል ሰዳት ዋቀዩን ሰዳቹኒ ቆልቆሉ ዳበርበራን ጅራ አሜን አሜን እንደዚህ ይላል አከሰስ የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው ይላል ሙርቶን ዋቀዩር አቀጀልማ ፍይቶኩ ማራጀ ብዙን ጊዜ ስለፈስስንናገር በመድር ላይ ፍርድ መንድሎች የበዙበት ዘመን ሲኖር ይሮባየ ወይ ሙርቲር አህሮልበኑ ፍርድ ይላል ያ ፍርድ የትም ስፍራ አለ የግድ ፍርድ ኮርት ብቻ አይደለም ወይ ደግሞ ፍርድ ቤት ጋር አይደለም ሲያይዱ ወይ ሙርቲር አህሮልበኑ ሙርቲን ማን ሙርቲ ዱዋውቱን ታይዶ ማዳግራጀ ንስናገር ራሱን ፈርዳለን እንምት ማታንከኛ ለራሱን ለኔ ፈራ ወኪን ሙርቲ ስንናገር ተከረኛ ፍርድ አንፈርድም ካናፎሮ ወይና ማድበኑ ለ ፍርድ ቀጀላ እንደባል ሁሉ ግዜ ስለ ፍርድ ስንናገር ይራውንድ ማ ይራ ሙርቲ ዱ ወይ ሙርቲ ዱበኑ ነው ሙርቲ ሲስ ማን ይሆነ ህጋዊ ይሆነ ፍርድ ቤት ዳኛ ብቻ መውሰድ አለብንም ማና ሙርቲት የሱሩ ባውቱን ታይኒ እኛ ሁሉ ግዜ ወሳኔ ስናደርግ እምንት ለይሮ ሙርቴስ ነው ይረዱ እየፈረረ ነው ሙርቴሳማ ወላቹ ተከክለኛ ሙን ሌላ ሚሆን ስሪሳታው ስሪታው እየፈረረ ነው ፈረዳማ ወላ ተክል ነገር ከተናገረ ተክለኛ እየፈረረ ነው ተክለኛ ውሳኔ ከሰጠን በትክክል እየፈረረ ነው አዮኒ ስሪቷን ስሪ ወጀቴ ስሪት ሙርቴስ ነው ያጨ ተክለኛ ውሳኔ ካልሰጠን ግን ሙርቴስ ሪካን እንኳን ይወጣ ይገሩ ሁሉ ግዜ ዋንት ስሪን ታነ ይወጣ ከኛ ፍርድ እየሰጠን አይደለም ማለት የሮንድ ማጋ ሙርቴስ ሪ ይላል ማንንም መለከታል ፍርድ ሲባል ወይ ሙርቲ ላለች ይሴ ወይ ህግ ነው ተማሩ ሰዎች ወይ ነው የህግ ቦታ ያሉ ሰዎች ወይ ነው ባለ ስልጣን ብቻ ማንንም ሰው ይመለከታል ኦ ወራሴ ረበረታን ዱዋውቱን ታይና ቡንቲ በለዩ ወይን ሲራን ይላልታ በባልና በመስት መካከል አረመና አባመና ግዱትለ ልጆችና በወላጆች መካከል ሙጫፋ ባግዱትለ በጎረቤትና ጎረቤት መካከል ወላ ወላ ግዱትለ በወንድምና በወንድም መካከል አቦሌሳ አቦሌሳ ግዱትለ ቤትና ቤት መካከል ቦሎታ ግዱት ፍርድ ኖራል ሙርቲን ንጅራታ ስለዚህ ተከክለኛ ፍርድ እንናገር ካናፊስ ሙርቲ ስሬድባቸው የእግዚአብሔር ፍርድ ግን ይላል ፍርድ ለየትላል ሙርቲን ዋቀዩ ገሩ አዳ ከሰዎች ለየትላል ካናማራ አዳ እንዴት ለያል መሰላችሁ አተምት ይነዳሳይ ፈካት ዩነትና ቅንነት ነው ይላል ኡጋራ አፍቃጀል ማረጀ የእግዚአብሔር ቃል በመዝሙረ ዳዊት ላይ በሳሙኤል በመጽሐፍ ምሳሌ ላይ ሲናገር ልቢ ዋቀዩዳ እንደዚህ ይላል ጣፈታ ፈከኛ ሚዛንና መመዘኛ ያሉት በእግዚአብሔር ዘንድ ነው ይላል
እውነተኛ ሚዛን ነው መመዘኛ እግዚአብሔር ናቸው ይላል። ማዳሊን ኡጋዳፊ ሙርቲን ኡጋዋ ቀዮራ ጀ እውነተኛ ሚዛን ነው መመዘኛ እግዚአብሔር ናቸው ይላል። ማዳሊ ዳፊ ሚጀን ኡጋዳ ዋቀየ ድዋላ የቀረጥ ስራ የእጁ ስራ ናቸው ይላል። የቀረጥ ስራ የእጁ ስራ ናቸው ሰፈሪ ሳራ ወጄ ሳቲ ወጄ አርካ ሳቲ ቲጀ ከበለ እግዚአብሔር ይሁን ዋቀየ ትፍልፍና ታው ደስምል ግን ወንነ መጥሎ ገሉ የእግዚአብሔር ፍርድ ሙርቴን ዋቀየ ወነትና ቅነት ባንድነት ነው። ኡጋዳፊ ተኩማራ እግዚአብሔር ስፈርድ በትክክል ነው። ዋቀየሮ ምርቴሱ ስሪ ማጥላ የእግዚአብሔር ፍርድ እውነት ነው። ሙርቴን ዋቀየ ኡጋዳ ከበለ እግዚአብሔር ይሁን ዋቀየ ፍልፍና ታው ከወርቅና ከክብሩን ቆይልቅ ይወደዳ ይላል። ወርቀይ ቢሜትራ ኒ ጫላ ይላል። ከማርና ከማር ወለላም ደመራስ ንጫላ ይላል። ጣፍጣል ማርና እንዴት ደስ ያሰኛል ወገኖች። ሴሪ ዋቀዮ ጀቹራ ደመረሌ ንሚያ ይላል። ማር በጣም ይጣፍጣል። ደምኒ ስሪት ሚያ ትንሽ ሱካር ያላቸው ሳይሆን ሱካር ኖርማል ማለት ነው። እንን ስናስብ ማለት ነው ማር በጣም ይጣፍጥ ነው። ደምኒ ኡማሙ ማር ሚያ አይቾ ከወርቅ ከማርና ከማር ወለላም ይጣፍጣል። ዳ እግዚአብሔር ይክ ደማፊ ናዲ ደማራ ሰሪ ዋቀዮዳ ኒሚያ አለ። ባራይ ደሞ ይጣብቃል። ኦ ገርቦታስ አለ ኒየ ገጀ ገርባ ባራው ባራው ማለት ራሱን ነው። ገርቦታስ አለ እኛን እንጠብቃለን። አው ገርቦኒሳስ ዱቢሳ ኒየ ወጭ የእግዚአብሔር ህግ ምን ይፈልጋል? እንጠብቀው ነው የሚፈልገው። ሴሪ ዋቀዮ ዳከኑ የግን በርባዳ ባሪያን በመጠበቁ ምላል እጅግ ይጠቀማል። ገርቦ ገርብቺ ሳካነ እጉዳን ሞይት ከየደማይዳ እኛ የእግዚአብሔርን ቃል ስንጠብቅ ኑን ይድብ ዋቀዮ ነው እኑ እንጠቀማለን። እይ ኑን ለኑ ፈየዳ ወገኖች ፕሮቶኮ የእግዚአብሔርን ቃል ስትጠቀሙ የእግዚአብሔርን ቃል ስትጠብቁ አረ ድብ ዋቀዮ ነው የደን ሁሉ ግዜ ተጠቃሚ ናቸው። የሮ ሁንዱማ ሲንፋያዳ ሄ ጥቅማለው ሲንፋያዳ ሲንቀባይቹ ለሁሉ ነገር ተጠቅማል። ዋን መሁንዳ ፈሰን ጋርጋር የእግዚአብሔር ህግ ፍጹም ነው። ሲሪ ዋቀዮዳ ራወቴቲ ነፍስን መልሳል። ልቡን ማትዴብሳ የእግዚአብሔር ምስክርነት ጉምሲ ዋቀዮ የታመነ ነው። አማናማ ህፃናትን ጠበባን ያደርጋል። ሙጮሊ ቤካቦላ ቤታችን በዚህ ላይ የምትናገረው ነገር ካለ ተናገራለች። ቃል ዋቀዮ ከኔ ቢባመታው ሰሪ ዋቀዮዳ አከጋሪ ተኤድ ቢዋቀዮ ሚ አከተኤ ገገሳ ዋቀዮዳ ጋሪ አከተኤ ጉሃከተኤ ቢዋቀዮ ንትርበቴ ገለኒ ዋቀዮ ዲፋታው አሜን። ይሄ እግዚአብሔር ቃል የተናገረው ህጉ የእግዚአብሔር ቃል ጣፋጭ የሱ ህግ ደሞ የኛ ማሪ ዳውኔ ይናገር ተናገረን እግዚአብሔር ስም የተባረከ ይሁን ደስ ይላል ማለት ነው። ዳዊት ነው ይሄን ነገር ደስ ይላል አለ። ህጉ ደስ ይላል አለ። ለምን ሲባል በህጉ ተመርቶ ነው አይቶ ነው የሚናገረው ማለት ነው። እግዚአብሔር ባሪያ ዳዊት ሴራ ዋቀዩ ንግግ ፈሜትዩ ሴሪ ዋቀዩ ጋሪ ጣጨ አኩማ ዳና ዲደማትሲ እሚያ አይደ አሜን እንደማር ወለላ ይጣፍጣል አለ። የሚን የእግዚአብሔር ህግ ደስ ይላል። ለምን ሲባል ሰው በእግዚአብሔር ህግ ሲመላለስ በዛ ጨለማ የለም፣ በዛ ጥያት የለም፣ በዛ ክፋት የለም፣ በዛ ጥፋት የለም። አሜን። እና የተኛው ሰፈር ላይ ለምሳሌ የተኛው ቤተሰብ ጋር ስትሄዱ ክፋት የሌላቸው ቤተሰብ ሁሌ እንደተባረኩ ይኖራሉ፣ ሁሌ ሰላም አላቸው። ኢብን ለሌሎች ምሳሌ ይሆናሉ ማለት ነው። ከነሱ ሰዎች ምን ያገኛሉ? ኢብን ለሌሎች ይተርፋሉ ማለት ነው። ነሞኒ ኢሮንድማ ፋሚሊን ቀጀሊና እንደዴቢ አን ቀጀሊና ባኒ ገለኒ ማሊራ አርግቱ ፈከኛ ጋሪ አርግቱ ዮካን ኤበተወቹዳ ሳንራ ማል አርግቱ ኢሮንድማ ነጋራቹዳ ካናፊ ነምኒ ሞላ ክራ ከይ ነጋታው እንደንደው ሰነጋቴ ዋቀዩ ጂዮሊ ገሌዳቹዳ ጋፈነጋ ሰዋቀዩ ራተይ ፍቃቱ ነሚተኮ ፈከኛፊ ማነከይ ሰንከሰቲ አምፖሊንጅራ ኢፍሳ ጥሩፋ አምፖሊ ፍደኒ ሸንተማዩ የተረስተኒ ዮ አዶ ራፉራ ኡምነ ኢብሳ ኡምነ ኢፌ ፖሊስ ነከ ሰደረ በገረማ ነከ ሰኒ ከሰጥልፈ ኢብሶ እንጅራ ነውታ ሸንተማን ፖሊ ለቀው ማገቲን ቀቦ ይቾ
Shantama ampoli kesani ifne yo injurte. Ampoli tokketi duwane mana kesan kesa yo ifa de barse isa guddani sara echur. Male wa ampoli bitechur. Ampoli ba ye jira jetani tinkoru tibonu dande san jechur. Isa ifa de barse sana ampoli tokko shantama kesa ti. Isa afurtami sagali lafa kesani wa ye sa tokko aso to satar gasini de barsa ira echur. Kana fi namni se ra waqayyo namni ada waqayyo ke jiratu namni waqayyo suratu nokka kanatini ya ada waqayyo naga waqayyo se ra waqayyo garage set de barsu danda echur. ለነ ዋቀዮ ትፈታው አሜን። ለምሳሌ ማለት ነው የእግዚአብሔር ህግ በእግዚአብሔር ህግ የሚመሩ ሰዎች ሰላም አላቸው። በቤታቸውም በኑሯቸውም በትዳራቸውም ሰላም ይኖራቸዋል። ለምን ሲባል በእነሱ ቤት ምን አለ ማለት ነው የእግዚአብሔር አምፖል አለ ብራን የሚያስተላልፍ ሰላምን የሚያስተላልፍ ኢየሱስ ጌታ ነው። በዛ ሰፈር በዛ ቤተሰብ ሁከት የለም ማለት ነው። ጥላቻ የለም ማለት ነው። ምንድነው የሚያስተላልፉት? ሰላምን ያስተላልፋሉ፣ ፍቅርን ያስተላልፋሉ፣ አረፍቴን ያስተላልፋሉ። እግዚአብሔር ባለበት ቦታ ምን አለ? አረፍቴና ሰላም አለ። ዳዊት ይሄን ነው ንጉሱ ዳዊት ይሄን ተረፍቶ ነው የሚናገረው ማለት ነው። ከራሱ ህይወት ነው ኑሮ ያለፈበት ነው የጻፈና ዛሬ የእግዚአብሔር ቃል ከዳዊት ህይወት የተማርንበት ነገር ነው ማለት ነው። መጽሐፍ ቅዱስ ላይ ተጻፈ ዱሮ ማለት ነው በአባቶቻችን ዘመን እና አብርሃም እንደምሳሌ እናነሳ አባታችን አብርሃም እና እናታችን ሳራን ስናነሳ ከነሱ ምን ማረው ነገር ምንድነው? በረከቴን አስተላልፈዋል። ነገስታት ከነሱ ወጥተዋል። ስለዚህ ሁሉ ጊዜ ማለት ነው በዚህ ምድር ላይ የሚኖሩ የእግዚአብሔር ሰዎች ምንድነው የሚያስተላልፉ? ብራንንም የእግዚአብሔርን ህግ ያስተላልፋሉ። አሜን። ልክ ማብራት አምፖል ቤታቸው ውስጥ ካደረጋችሁ ብራን እንደሚያስተላልፍላችሁ እኔ እኮ 50 አምፖል አለ ከምትሉ 50 አምፖሉ ብራኑን ከማስተላልፍ ከሆነ ምን ይጠቅማል? እናንተ ከዛ አምፖል ውስጥ አንዱን ብራን አስተላልፊ ካደረጋችሁ ከዛ ከሽቦው ጋር ብራን ከሚያመጣው ጋር ሲታገናኙ አንዱ ምን ያደርጋል? ብራን ያስተላልፋል። አሜን። ስለ አንሳ አምፖል ሳይሆን ምታወሩ ስለ አንዱ አምፖል ታወራላችሁ። ብራን ስላስተላለፈላችሁ ማለት ስላስተላለፈላችሁ ይሄንን 49ን አታነሱ። ምታነሱ ምንድነው? አንዱን አምፖል ምን ስላመጣላችሁ? ብራንን ስላመጣላችሁ። ስለዚህ የእግዚአብሔር ሰዎች ልክ እንደሱ ነው። እና አንዳንድ ጊዜ ወገኖቼ ባላችሁ ሰፈር ባላችሁ አገር ላይ የእግዚአብሔር ነገር በእናንተ ይተላለፋል፣ በእናንተ ይበራል፣ ይታያል ማለት ነው። እና እግዚአብሔር ብራኔ ነው አለ ዳዊት። እግዚአብሔር ብራኔ ነው፣ ስለዚህ ክፉን አልፈራም አለ። ክፉን አልፈራም። እግዚአብሔር ብራኔ ነው ሲባል ምን ለም ማለት ነው? ጨለማ የለም ማለት ነው። ክፉ ነገሮች በሙሉ በምንድን ነው የሚገለጡት? መገለጫቸው በጨለማ ነው። ስለዚህ እሱ እግዚአብሔር ብራኔ ነው አለ፣ ስለዚህ ክፉን አልፈራም አለ። አልፈራም። አልፈራም ማለት የሚያስፈራ ነገር ሲጠፋ ብቻ ነው ወገኖቼ። ዳዊት ለዚህ ነው እንደዛ አለ፣ እግዚአብሔር ከኔ ጋር ካለ እኔ አልፈራም አለ። እና ስለዚህ ዋቀዮ ኢፍሳኮቲ ካናፊ ዋናማን ሶዳቱ ጀደ ነም ዋናማ ሶዳቱ ዮኪ ዋናማን ከንቲ ፉደንደው ከንቲ ሙለቹ ደንደው ማልከ ሰቹዳ ዱከና ከ ሰቹዳ ዋቀዮ ኢፈኮ ሰወተ ኤፊ አኒ ማን ሶዳቱ ለ ሃማ እን ሶዳ ሃማ ነጥሩ ፈጀደ ሶዳቱ ጀደ ካናፊ ዋቀዮ በለኒ ጉዳና ታኡ ዋቀዮ ጉዳይ ስናይብሱ የእግዚአብሔር ስም እየተባረከ ይሁን። እግዚአብሔር አብስቶ ባርካችሁ። የዛሬው መልእክት በዚህ ላይ ነው የምንጨርሰው። ተባረኩልን። አስመረጥ የርጋጉ ያራቀም ነው ይጥሙራ ኤቢፋማ ጅራጣ ዋቀዮ ኢፈከኛ ዳዋቀዮ ኢፈከሰኒዳ ማልጀረት ቢዋቀዮዳ ሙጮሊለ ቤቶ ተጎለ የእግዚአብሔር ካሚናለ መሰላቸውን ራሱ ሲተላለፈ ነበር። ህፃናትን ጠቢባን ያደርጋ ህፃናት ምንም ማቁ ማለት ነው ጻናትን ጣቢባን ያደርጋማ የእግዚአብሔር ቃል አሜን። ስለዚህ ወገኖቼ ሆይ ህፃን ሲባል አሁን የተወለደ ህፃን ብቻ አይደለም፣ መንፈሳዊ ህፃን የሆኑ ሰዎች አለ። በመንፈሳዊ ደረጃቸው ህፃንነት ያለባቸው ሰዎች አሉ። አሁን እነሱ ከእግዚአብሔር ቃል ጋር ሲዛመዱ ከእግዚአብሔር ቃል ጋር ሲነጋገሩ ማን ይሆናሉ መሰላችሁ? ጥበባን ይሆናሉ። አቢብን ነው የሚሆኑት ማለት ነው። እና ግስታዩ ባለፈው ነው እኮ ጌታን የተቀበለ ስትሉ እሱ ከእግዚአብሔር ቃል ጋር ዝምድና ስለፈጠረ ምን ይሆናል መሰላችሁ? የምናገረው ቃል ከአፉ የሚወጣ ቃል ምን ይሆናል መሰላችሁ?
ጠቢባን የሚያስብል ነገር ነው የሚወጣ ማለት ነው። ልዩ አፍና ጥበብ የሚሰጠው ማን ነው? እግዚአብሔር ራሱ ነው። አንዳንድ ሰዎች ምን ይላሉ? አሳላ እንደዚህ ያገኘው፣ እንደዚህ ሆኛለሁ፣ እንደዚህ ይበልጣለሁ፣ እንደዚህ ይሆናለሁ ይላል። የሚያስበልጠው ብልጫም ቢኖር ማለት ነው እግዚአብሔር ነው። የጌታ ስም ይባረክ። ለምን ሲባል ቅድም ወንድሜ አንስቶ ነበረ ስለ እና ዳንኤል ምሳሌ ዘራ ያናለ። አዎ፣ አሁን እነዚህ ለምሳሌ ከሌሎች ጋር ነው ስልጠና ገብቶ ነበር ማለት ነው። ትሬኒንግ ነበር ንጉሱ እዛ ሲያስገባቸው ምን እንዲሆኑ ነው። እነሱ እዛ ከሌሎች በልጦ ማለት እዛ የገቡ እነዚህ ባቢሎን ያሉ ሰዎችም ከነዚህ ጋር ገብተዋል። እና እና ሚሳኤል እና አናንያ እዛ ነበሩ፣ እነ ዳንኤል እዛ ነበሩ። የሚገርማቸው ባቢሎንያውያን ሰዎች የበለጡ በልጦ የተገኙት እነማን ናቸው? የእግዚአብሔር ሰዎች ናቸው። ለምን ሲባል እግዚአብሔር ከነሱ ጋር ስለነበረ በቃ ብሎ አላ እግዚአብሔር ህፃናትን ጠቢባን ያደርጋል ስላለ እነዛን ልጆች የእግዚአብሔር ብላቴናዎቹ ማለት ነው፣ እግዚአብሔር ባሪያዎቹ ምን አደረገ? ጠቢባን አደረገ። ከነሱ 10 በልጦ ተገኙ። በአስር እጥፍ። በመብላት አይደለም፣ በመጠጣት አይደለም። ኢቨን ሲናገር የእግዚአብሔር ቃል እነሱ የጠጡት ወይን ጠጅ አይደለም፣ ውሃ ነው የጠጡት። ሌላው ምንድን ነው? ጥራጥሬ ነው የተጠቀሙት። እና ሌሎቹ ግን ጮማ የቆረጡ አሉ፣ ወይን ጠጅን የጠጡ የነበሩ እነሱ ነው መብለጥ የነበረ። ኢቨን ይገርማቸዋል፣ ውሃ ጠጪዎች እና ጥሬን የበሉ ሰዎች በልጦ ታዩ። ለምን ሲባል እግዚአብሔር ከነሱ ጋር ስለነበረ። ዋው! ሃሌሉያ! የእግዚአብሔር አሰራርና ስራ እኮ ልዩ ነው። እና ልዩነትን ደግሞ ይፈጥራል። ከሱ ጋር ስትሆኑ፣ ከሱ ጋር ስትጣበቁ፣ የፈለገ ይሁን ማንም ምን የሚናገር እግዚአብሔር እንድትበልጡ ያደርጋቸዋል። በቃ እንዲህ ቁመት እኮ አይደለም፣ ውበት እኮ አይደለም፣ ምንድን ነው የሚባለው፣ ሀብታም መሆንም እኮ አይደለም። እነዚህ ጥሩ ናቸው፣ መልካም ናቸው፣ በጎ ናቸው፣ መጥፎ ማለት አይደለም። ቢሆንም ግን እግዚአብሔር እዚህ ጋር እየተናገረ ያለ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ወገኔ ወርቅ ብር አይኑር፣ ምንም ነገር አይኑር፣ የእግዚአብሔር ፍርሃት ልቢ ይኑር። የእግዚአብሔር ፍርሃት ልቢ ካለ ደስታ ቤት ያለ፣ ሰላም ቤት ያለ፣ በረከት ቤት ያለ፣ ከማንኛው በልጤት ይታያል፣ በልጤት ይገለጣል ማለት ነው። ለምን ሲባል እግዚአብሔር ካንተ ጋር ስላለ። አሜን። መቃን ዋቀዮ ከነቢፋ ሚያጣው እሰ ዱጋዱበችው ዳሞ ርዮተ ዳንኤል ወይ ሚሳኤል ፊ አናንያ የሮዱበቶ ስረቲ ጀረተን ኩኒ ጋፋ ወረ ባቢሎኒ ወጅኒኒ በሩንሳፍ ሞቲች ብየሰና ጅሩ አከሳኒ ሲያሳ ብየሰና አከሳን ስርት በረተኒ ጀሮታ ጅን ወል መት ደበል የገልች እሳን ኩን ገሩ ኛታ ሞቲች ጀ ሁንደራ ኦፍቆሳተኒ ቡሻን ኡገኒ ወንቲ ሳን ኛተን ወንቲ ሳን ኡገን ከንጀራቲ ወልን ፈካት ማኒ አችቲ ወንቲ ኛተን ኡገኒ መቻውቱ ጅራ ዋዋቀዮቲ እንቶሌ እዶ ሰናቲ ዋዋቀዮቲ ኑልፋኔ ኛተኒ ኡገኒ ይር ወር ኩን ገሩ ማል ጎደኒ ዋዋቀዮቲ ኑልፋኔ ሁንደራ ኦፍቁሰተን ገሩ ዋቀዮ ከነኒት ኡልፋት ዋቀዮ ከነኒት ሙለቱ ሞ ሶረተኒ ከናፊ ቁዳን ሀርከ ቁዳን ጀረጫለን ያርገማ ማቱ ሳኒ ጅንትር ዋቀየ ተሳኒ ወጅንትር ማቱ ሶዳ ዋቀየ ተሳኒ ወጅንትር ጮማ ሙሩ ምትድብን ቦከ ዱጉስ ምትድብን ዋቀየን ሶዳቹ ጀረከን ጫልት ሲያርገመ ጫል ማራን ከሳኒ አርግሲሴ ደቻ ለማን ከሳኒ ረከሳን ጫለን ጎዴ እኛዳ ደቻ ጉዳን ያከሳን ረጫለን ከንጎዴ ማዲዳ ሰው ዋቀየ ተሳኒ ጅንትር ይላችሁዳ ሰው ወጥራው ማራው ኩሰታን ይላችሁ ሰው ሶዳ ዋቀየ ኩሰቀ ባኒ ጀቻ ከናፊ ኦቦሎተኮ ዳዊትስ መቀነ ድበቴቾላ ወሪ ሙጮዲ ፉዴቱ በካ ወደ ጀደኒ ነ ድበቴ ጀራፍ ከምቤኩም ሰከነ እኙ ዳሬ ዋቀዮ ዳጀቾላ ጫለኒ ከሳን አርገ መንከን ጎደ እኙ ዳሬ ዋቀዮ ዳጀቾላ ዋቀዮ ሲና ይብሱ ሳራ ቃኑ አስመረጤ ተሞራ ነጋኑ ጅራጣ ዛሬ ያለ መልት ዚላን ጨርሳለን። ጌታ ብስቶ ባርካቹ ወዳቸዋለን ሲንጃለና አስመረከረን ተሞራ የሰማይና ምድር ጌታ አባቶ ይተባረክ። ጎፍታ ዋቃት ለፋውል ፋት ቢ ሰገሌ ከዘ ቁልቁሉ ነው ፈርግቴታ ድቢ ከነጣከ ጅራኑ ፍንተከኛ መቃ ኢየሱስን ጉር ድቢን ቁልጤ እንዳፍ ኤባ ነጋ ጅሬኛ አጣው። አሜን። ይሄን የሰማ
በጌታ በኢየሱስ ክርስቶስ ነፍስ እኔን ቃል የሰማች ነፍስ በጌታ በኢየሱስ ስም የተባረከች ትሁን። አሜን። በጌታ በኢየሱስ የተቀደሰች ትሁን። አሜን። እግዚን እግዚአብሔር ሆይ በኢየሱስ ክርስቶስ ስም የሕግን ጣፋጭነት የሕግን ምሪት በያንዳንዱ ሰዎች ስጋ ለባሽ ሁሉ ጋር እንዲሆን እንጸልያለን። የመጀመሪያ በቤታቸው የአንተ ፍርሃት፣ የመጀመሪያ በቤታቸው ሕግ መጠበቂ፣ በመጀመሪያ ቤታቸው ሁሉ ጊዜ አንተ ጋር እግዚአብሔር ወይ ኅብረት መፍጠር በጌታ በኢየሱስ ስም ለወገኖች እንዲሆንላቸው ጸልያለሁ። የሮ እንዱማ ነሞኒ እንዱምቶ ሲሰራቸው ሲፈልፍናላቸው ሲንድሮጎቹ ስድሮ አተርገሙ ጸሎተ ሁንዱማ ፋተው አሜን። ከለኑል ፍንም ሲፋተው አሜን። ሳፊ በረከኛ ይሮከኛ ፍራጥ ቃሪ ዘመናችንን ተራከብ በጌታ በኢየሱስ ስም ስለሁሉ ነገር ደሞ ጣጥለ ክብሬን ወሳድ አሜን። ወኑ ሁንዱማ ፍሞ ልፍነ ደቻ ፈጡ ፍራጥ አሜን። ኤብፋማ ተባረቆ የአብርሃም በረከት ኤቢ አብርሃም፣ የይስሐቅ በረከት ኤቢ ይስሐቅ፣ የያዕቆብ በረከት ኤቢ ያዕቆብ፣ የዮሴፍ በረከት ኤቢ ዮሴፍ፣ የነቢያት በረከት ኤቢ ራጀታ፣ የሐዋርያት በረከት ኤቢ ጵርግሞታ፣ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ ኬኛ ኢየሱስ፣ የመንፈስ ቅዱስ በረከት ከሁላችሁ ጋር ይሁን። ኤቢ አፍረኩሉን ወገሰን ዱቃታው እግዚአብሔር በፈቅ ብንኖር የዋቀዩ ጀደዩ ጅራኔ ሌላ ጊዜ በሌላ ርስ ከምንገናኝ ድረስ ወይ አብርሃም አተሩ ኢብራሃም አንጋው ለገሩት የእግዚአብሔር ጸጋ ይብዛላችሁ። ይያን አያን ዋቀስ ይፈባየቱ ጀቻ ሻሎም ብለን እንሰናበታችሁ ነገር አንስን ጀነስን ከገስ ነይ ተባማ